አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እንዴት ናችሁ ዩቱብ ቻናሌ ቤተሰቦች? የነቢዩ ኑህ አለይሂ ሰላም ታሪክ ጨርሰን ዛሬ በአላህ ፍቃድ የነቢዩ ሁዳ አለይሂ ሰላም ታሪክ እንጀምራለን። ቪዲዮውን እስከ መጨረሻው በማየት ተጠቃሚ እንድትሆኑ እንጋብዛችኋለን። አሁን በቀጥታ ወደ ነቢዩ ሁዳ አለይሂ ሰላም ታሪክ እንግባ። የኑህ አለይሂ ሰላም ልጅ የሆነው ሳም የልጅ ልጅ ናቸው። አቢር የሚል ሌላ ስም አላቸው። ተወልደው ያደጉት በአሕቃፍ ምድር ነበር። ሁድ የሚለው ስማቸው የተወሰደው ሀዋደቱን ከሚለው አረብኛ ቃል ሲሆን ትርጉሙም የለዘብታ፣ የእርጋታ፣ የመስማማትና የአብሮነት የአብሮ የመኖር ምንጭ ማለት ነው። ሁዳ አለይሂ ሰላም ወደ አድ ህዝቦች ተላኩ። አህቃፍ አካባቢ ይኖር ነበር። አድ በየመን ኤደን እና ኦማን መካከል ትገኝ እንደነበር ይገመታል። በደረሰባት ጥፋት ለአጠቃላይ የሰው ልጆች መማሪያ ሆነች። የአድ ህዝቦች የ23 ጎሳዎች ስብጥር ነበሩ። ሁሉም የአረብ ጎሳዎች ሲሆኑ አድ የሚለውን የጋራ መጠሪያቸውን ያገኙት የሰይዱና ኑህ አለይ ሰላም የልጅ ልጅ ከሆነው አድ ነበር። ሰይዱና ኑህ አለይ ሰላም ካለፉ በኋላ ለ800 ዓመታት ኑረዋል። አላህ ሱብሓነሁ ወተዓላ ብዙ ጸጋዎችን ያስቀመጠላቸው የአድ ህዝቦች በጊዜ ብዛት ተዘናጉ። ባላቸው ሀብት ተታለሉ፣ በዱንያ ሰጠሙ። በውስጣቸው የተንሰራፋው ብክለት ከዲናቸው አራቃቸው። አያት ቅድመ አያታቸውን ስላጠፋው አስፈሪ የጎርፍ ውሃ አላሰቡም። ካለፈው አልተማሩም። ከመለኮታዊው ቀጥተኛ ጎዳና አፈነገጡ። ሷመድ፣ ሷሙድ፣ ሶዳ እና መህበቱን የሚሉ የተለያዩ ስሞችን በመሰየም ሰው ሰራሽ አምላኮቻቸውን እስከ መገዛት ደረሱ። የሌት ተቀን ሀሳባቸው ቅንጦት እና ታይታ ሆነ። ደካሞችን ማጥቃት ጀመሩ። ባታላይነት ጨለማ ተዋጡ። በደላቸው ልክ አልፎ ጠንካሮቹ ደካማ ጎሳዎችን ማጥቃትና መዝረፍ ተያይዙት። በሰው ስቃይ የሚዝናኑ በጭካኔ የሚበርቁ ኩያን ሆኑ። ደጋፊ የሌላቸው ምስኪኖችን ከፍ ያለ ግንብ ላይ ይዘው በመውጣት ወደ ታች በመልቀቅ ይዝናኑ ነበር። አካላቸው ሲበታተን መመልከትን የሚያዝናና ትዕይንት አደረጉት። ቀልባቸው ደረቀች። አእምሮ ሊቀበለው ከማይችለው የጭካኔ ደረጃ ደረሱ። ሁዳ አለይሂ ሰላም ከነዚህ ሰዎች ጋር ከዝምድናቸው ውጪ የሚያገናኛቸው ነገር አልነበረም። የአኗኗር ዘይቤያቸው ፍጹም የተለየ ነበር። ከጠራ ምርጥ ቤተሰብ የተገኙ ነበሩና ሕይወታቸው ከበደል ሁሉ የጸዳ ነበር። የአድ ሕዝቦች በኃጢአት ጭልጥ ብለው ሲነጉዱ፣ አስቀያሚ ድርጊቶቻቸው ከዕለት ተዕለት ሲከፋ፣ አላህ ሱብሓነሁ ወተዓላ ሁድን ከውስጣቸው መርጦ ነቢይ አድርጎ ላካቸው። አዑዙ ቢላሂ ሚነሽ ሸይጣኒ ረጂም ወኢላ ዓዲን አኻሁም ሁድ ቃለ ያ ቀውሚ ዕቡዱላህ ማ ለኩም ሚን ኢላሂን ገይሩህ ኢን አንቱም ኢላ ሙፍተሩን። ወደ ዓድም ወንድማቸውን ሁድን ላክን አላቸው። ወገኖቼ ሆይ አላህን ተገዙ፣ ከእርሱ ውጪ ምንም አምላክ የላችሁም፣ እናንተም ቀጣፊዎች እንጂ ሌላ አይደላችሁም። ሁድ 50 ሁዳ አለይሂ ሰላም ወህይ ከወረደላቸው በኋላ ሰዎች ወደሚሰበሰቡበት ቦታ አመሩ። ኸሊጃን በመባል የሚታወቀው ንጉሳቸው ከወርቅ ከተሰራው ዙፋኑ ላይ ተቀምጦ እዚያው ይገኝ ነበር። ሁዳ አለይሂ ሰላም መልእክት ማድረሳቸውን በንጉሱ ጀመሩ። እንዲህ በማለት አናገሩት፣ አዑዙ ቢላሂ ሚነሽ ሸይጣኒ ረጂም ወኢላ ዓዲን አኻሁም ሁድ ቃለ ያ ቀውሚ ዕቡዱላህ ማ ለኩም ሚን ኢላሂን ገይሩህ አፈላ ተተቁን። ወደ ዓድም ወንድማቸውን ሁድን ላክን፣ ወገኖቼ ሆይ አላህን ተገዙ፣ ከእርሱ ሌላ ምንም አምላክ የላችሁም፣ የአላህን ቅጣት አስፈሩ ምን አላቸው። አልአዕራፍ 65 ኸሊጃን በሁዳ አለይሂ ሰላም ላይ ተሳለቀ። ዓዶችንም በልጆቻቸው እና በገንዘቦቻቸው ብዛት ተመኩ፣ አልተቀበሏቸውም። ልብ ሊሉት የሚገባ መለኮታዊ ማስጠንቀቂያ። ሁዳ አለይሂ ሰላም በህዝባቸው ወንጀልና ድርቅና አዘኑ። ለሀቅ ቦታ ባለመስጠታቸው ተከዙ። ለጌታቸው አቤት ለማለት እጆቻቸውን ወደ ላይ ከፍ አድርገው አነሱ፣ ወደ አላህ ተጠጉ። ውጤቱ ወዲያው ታየ። ማስጠንቀቂያ አሳያቸው። የዓድ እንስቶች በሙሉ መሃን ሆኑ። ለ10 ዓመታት የልጅ ማዕቀብ ተጣለባቸው። ተገደው ወደ ሁዳ አለይሂ ሰላም መጡ። ነገር ግን አሁንም አልነቁም። ያዩት ተአምር አልበቃቸው ብሎ ለሁዳ አለይሂ ሰላም እንዲህ አሏቸው፣ ተአምር አሳየን። ከዚያም በላይ አልፈው በማላገጥና በወቀሳ መልክ ቅጣት እንደሚፈልጉ ነገሯቸው።
መልስ ተሰጣቸው። ምንጮች ደረቁ፣ አትክልቶች ጠወለጉ። እነዚያ ውብ የአትክልት ቦታዎች እንዳልነበሩ ሆኑ። ሁኔታቸው ሁሉ ተቀያየረ። ጉራሽ ምግብ አጥተው በረሃብ ረገፉ። ሁዳ ዓለይሂ ሰላም ለሁለተኛ ጊዜ ሰበሰቧቸው። እንደ አዲስ ምክር ለገሷቸው። ከአላህ ምሕረትን ጠይቁ አሏቸው። በክህደታቸው እንዳይቀጥሉ አስጠነቀቋቸው። በግልጽ ገሰጿቸው። ይህ ማስፈራሪያ እና ዛቻ ግን አልበቃቸውም ነበር። በችግርና ረሃብ እየተጠበሱ እንኳን ወደ ተውሂድ ፊታቸውን አልመለሱም። የነበራቸው ልቅ ሀብት እጅግ በጣም ካላህ አርቋቸው ነበርና ማስተዋል ተሳናቸው። ነቢያትን ቢከተሉ ኖሮ ሐራም በመስራት ባልተደሰቱ፣ አቅመ ቢሶችን ባልበደሉ፣ ደካሞችን ባላጠፉ ነበር። አህዳዊው እምነት በርካታ ገደቦችን ያስቀምጣል። በድሎት ውስጥ የሚኖሩት እነዚህ ሰዎች ግን ለእነዚህ ገደቦች ደንታ አልነበራቸውም። ተወስኖ የመኖር ፍላጎት ፈጽሞ አልነበራቸውም። እውነታ ከእውነታ ርቀው ሐቅን ጥለው ነፍሳቸውን ያሰኛትን ብቻ እየሰሩ ልቅ ሕይወትን መምራት መረጡ። የታችኛውን ወደ ላይ የገለበጠው አውሎ ንፋስ ብዙ ጊዜ አልቆየም። ዳመና ሰማይ ላይ መሰብሰብ ጀመረ። የዓድ ሕዝቦች ሰማይ በዳመና ተሸፍኖ ሲመለከቱ በደስታ ስሜት ተዋጡ። ዝናብ መጣ ተባባሉ። ከባድ ዝናብ እንጂ ከባድ ቅጣት አልጠበቁም ነበር። ሁዳ ዓለይሂ ሰላም ለመጨረሻ ጊዜ አስጠነቀቋቸው። ከቅጣቱ እንዲድኑ እንዲህ በማለት ጠሯቸው፣ ወደ ኢማን ኑ። እነርሱ ግን ከጥልቅ መዘናጋታቸው የሚነቁ አይነት ሰዎች አልነበሩም። እንዲህ በማለት መለሱላቸው፣ የምን ማሟረት ነው? ከመዝነቡ በፊት መዳመኑ የተለመደ ነው አሉ። የተሰጣቸውን መለኮታዊ ማስጠንቀቂያ እንዳልሰሙና እንዳላዩ ሆኑ። የአላህን ውሳኔ ለማስፈጸም መላኢኮች ስራቸውን ጀመሩ። ሰማይ ላይ የምትጠራቀመው ዳመና ሰዎቹን አጠሯቸው፣ ከላይ ከበቧቸው። ሮብ ዕለት ጠዋት ላይ ኃይለኛ ነፋስ መንፈስ ጀመረች። የነፋሷ ጉልበት እየጨመረ መጣ። ዛፎች ከስራቸው ይገነደሱ ጀመር። ነፋሱ በጨመረ ቁጥር የአየሩ ቅዝቃዜን በዛው ልክ ይጨምር ነበር። ሰዎች እንዳንበጣ አየር ላይ መብረር ጀመሩ። የልብሶቻቸውን ጫፎች ቋጥረው ቀለበት በመስራት በንፋሱ ኃይል ተጠርገው ላለመሄድ ታገሉ። ከመጠረግ የተረፉ ሰዎች እንደምንም ወደ የቤቶቻቸው ገቡ። የተሻለ ግን አልነበረም። ኃይለኛው ንፋስ እንደ ድርቆሽ በታተናቸው። አላህ ሱብሓነሁ ወተዓላ ንፋሷን አዘዛት። በላያቸው ላይ የአሸዋ ቁልል አከማችታ ከበበቻቸው። ይህ ሁኔታ ለሰባት ሌሊቶች እና ለስምንት ቀናት ቀጠለ። በእነዚህ ቀውጢ ቀናት ውስጥ ሁዳ ዓለይሂ ሰላም እና በዙሪያ የነበሩ ወይም አማኝ ተከታዮች ሙወሂዶች በአላህ ሱብሓነሁ ወተዓላ ጥበቃ ስር ነበሩ። በእዝነቱ ከቁጣው ዳኑ። የነበሩበት ሁኔታ በተከበረው የቁርአን አንቀጾች ተገልጸዋል። አላህ ሱብሓነሁ ወተዓላ ሁድን ዓለይሂ ሰላም እና ተከታዮቹ በፈለገው መንገድ ጠበቃቸው። የዓድ ህዝቦች ሙልጭ ብለው ከጠፉ በኋላ ሁድ ዓለይሂ ሰላም እና አማኞች ወደ መካ መጡ። ሞት እስኪመጣባቸው ድረስ እዚያው ኖሩ። የሰይዱና ኑህ ዓለይሂ ሰላም ተአምራት፣ አንደኛ፣ በአላህ ፍቃድ ንፋስን ወደሚፈልጉበት አቅጣጫ ማዞር ይችላሉ። ሰዎች ተአምር እንዲያሳያቸው ሲጠይቋቸው ምን አይነት ተአምር በማለት መልሰው ጠየቋቸው። እነሱ ወደሚፈልጉበት አቅጣጫ ንፋስን እንዲያዞርላቸው ነበር ፍላጎታቸው። ሰይዱና ኑህ ዓለይሂ ሰላም ሰዎቹ ወደሚፈልጉበት አቅጣጫ ሁሉ የንፋስ አቅጣጫ ቀየሩላቸው። የዓድ ህዝቦች ይህንን ተአምር አዩ፣ ቢሆኑም አላመኑም። የጥፋት ንፋስ መጣባቸው። እንደ ቁርአን አጠራር ሪሑ ሰርሰር፣ ኃይለኛ እና ብርቱ ንፋስ ማለት ነው። ሁለተኛ፣ የበግ ጸጉሩን ወደ ሐር መቀየር ይችሉ ነበር። ሶስተኛ፣ በኃይለኛ ዝናብ ጊዜ መሄድ አይችሉም ነበር። ዱዓ አደረጉ፣ መንገዷ ከዝናብ ተከለለች። ዝናቡ እስኪቆም ድረስ ሰዎች ይጠለሉባት ነበር። ዝናቡ ሲቆም መንገዳቸውን ይቀጥላሉ። ከሁዳ ዓለይሂ ሰላም ታሪክ የሚቀሰሙ ትምህርቶች፣ ሰይዱና ኑህ ዓለይሂ ሰላም በአላህ ሱብሓነሁ ወተዓላ ጎዳና ላይ እሱን ብቻ በማሰብ የተጓዙ ክቡር ሰው ነበሩ። ሳያነቡ ሳይመዝኑ አንዲትም ቃል ካንደበታቸው አትወጣም ነበር። ኃጢአት ላይ የወደቀን ሰው በፍቅር እና በርህራሄ ይቀርቡ ነበር። ክፋትን በክፋት አይመልሱም ነበር። ሰዎች እንደ ቂል ሲቆጥሯቸው መልእክተኛ እንጂ ቂል አይደለሁም በማለት ብቻ ይመልሱ ነበር። በእርጋታ ተልኳቸውን ያብራሩላቸው ነበር። ሊያስጠንቅቁ የአላህ ጸጋ ሊያስታውሷቸው ያደርጉላቸው ሁሉ እንዲያመሰግኑ ለትእዛዛቱ እንዲያድሩ በማድረግ ይጥሩ ነበር። በምላሹ
ከህዝባቸው ምንም አይጠብቁም ነበር። ሰላም በእርሳቸው ላይ ይሁን፣ አሚን። አድማጮቼ የሁድ ዓለይሂ ሰላም ታሪክ በዚሁ አበቃ። በቀጣይ የነቢዩ ኑህ ዓለይሂ ሰላምን ታሪክ የነቢዩ ሳሊህ ዓለይሂ ሰላምን ታሪክ ምንጀምር ይሆናል። እስከዛው ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።